ያሉት እኮ ይሄን ነው ወሩ አይ ራሱ ማነሻችን እንዴ እኔ እኮ እንደው ስንቱን አካለልኩት ለመሆኑ ማን የሚያስነፋው ምን ጋር የሚከፋላችሁ ለምንና ሰውየው ዝር የሚል ሰው የለም እንዴ እዚህ ግቢ ውስጥ ማን ነው ጎሽ እኔ የምለው እንደው ምን ጋር የሚነፋላችሁ ወይ አረ ማይነፋውት የለም ጎሽ እኔ የምረጨው አዎ እኔ የምረጨው መጥቻለሁ ጋባዬ በጥራችሁ ጥራችሁ ወይ አረ እንደው ብዙ ነገር ይነፋ ጥራችሁ አውጥያችሁ አባትሽን ጠይው አስነፊ አዩበ ባይጠሩ እኔ እኮ ስንቱን አካለልኩት መሰላችሁ አላይ ሰፈር ታይ ሰፈር ይያሉ አህ እሄ ለምን ያ ነው ለጣን አይወርባሩ ወርባሩ እንዴ 100 ሜትር ምኑ 100 ሜትር ነው ለነፋል እንዴ ለነፋል ቆየን የጌታ አቤት ይኸውልህ እንግዲህ መቼም ጎበዝ ልጅ ደግሞ በሰዓቱ ነው የመጣ አሁን ጎበዝ የኔ ጌታ ይኸውልህ የሰፈሩ ተባይ አጠፋ ብሏል እንግዲህ አግጀ እንዴ ግጀ እንዴ ግጀ እንደው የቤቱን ተባይ ግን እንደው በእናትህ የቤት ተባይ አደረጋ ይኸውልህ ጀብን ማርያም የቤት ተባይ ይኸው አዱ ባቃ መጣ መቀጠሩ አለች አንድ ጉዳይ አለች ትጅስ ያለ ነገር አምጪልኝ ትጅስ ቁጥር ከበይ ማቶም አራት አጭ ቶርብ እድቀል አው አረጋጋ ይሄው መቀላቀያ ነው እቀላቀለ ነው ማለት በይ አምጪናት አጂ እቀላቀለ አምጪ አንቺ አሁን በጣም ጥሩ ይሄ የምሰራበት የሰራ ነው ሰራ ነው በሉ በይ በደንብ በደንብ አስነፍ አራናፋው እናፋው አሳምሪ ማቶም ማቶ ሜትር ህጉም ይለው ተባላሽ እንዳትሉ ምናም እንዳትሉ መድኃኒቱ ኃይለኛ ነው መርዙ መርዝ እንዳይመስልሽ ምን እንደመጣብኝ አልፈልግም ማቶ ሜትር ተርቃላችሁ አው ሜትር ማርከ እሺ በቃ አረድብን አርጋችሁ አው ግድ የለም ማቶ ሜትር አው ግድ የለም ማቶ ሜትር ማለት አትሰሚኝ ያጭ ሂጂ ወደ ኋላ አረ በቃ ወደ ኋላ ሂጂ ናገባ ያዲ ልጅ ናገባ ናገባ አስቸጋሪ ልጅ ነህ አንተ ወጀመ ያ ሰባ ያ ገና ሲጀምር እሪንግል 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 አውቶማቲክ ነው ያ ሰባ አስቸጋሪ ለአው ለልጅ ሰው የለም ብለህ እንዲህ ማንቋቋ ማንቋቋት ማጠበቅም ያ ሰባ ነው አላበሽ ምን እስከ 8 ከዘጠኝ በቂ ነው በቂ ነው በቂ ነው እነሱ የሚወዱት ይሄን ነው ና ና እንደልብህ ና ና አትሰቀቅ ከበሩ ጀመርኩልህ እኮ ያለ ደሞ ልጅቷ እንዴት ጥሩ መሰለች አሁን ምን አለች አባባ ብላ ተረጭ ጥሩ ተከራይ እንደው ጨዋ የሆነ አሁን እንዳልከው 8 ሰዓት ይገባል እንጂ እሷ 9 ነው መገባ እንድከፍትላት ና አዮ ከስራይም ጋር ከስራይም ጋር ቅርበቱ የቤቱ በጣም ፈልግ አይዞ ሰላተኛ ነህ እኔ እኮ ስላልከኝ እንጂ ያይለ ለማንም አልሰጥኩ ይሄን ቤት ይሁን አይደለም አብሮ አንተ ጋር አንድ ነው ጋር አንድ ነው የሚሆነው አዎ ይገርም ታ አገ ላይ ታ እውዬ እንዴት አየኸው ካምጆሬታ ካምጆ ይገርማል እንዴ አይነ ስራ ነው
የተጠቃቀን ስራ አልወድም። እውነትም ግን ልጅቷ እንዴት ያለ ጥሩ ልጅ መሰለች። ቤት ፈላጊ ታለ ብላ ብታማክል አንተና እኔ ደግሞ አልተከታተልንም። የሰራዬ ምንድን ነው አልክ? እኔ ዘፋኝ ነኝ። አርቲስት ዘፋኝ ለዛ ነው ማመሽ ለጊቱ መከባው 98 ሰዓት ወይ ደም ሲገጣጠም ለጊቷ ደግሞ መታገሽው ዘፈን ቤት ነው ነው አዘሳለ መከባው ትከፍትላት አለ እሰይ በቀዩ ይሄ ለሚታ ደግሞ ሰፊ ነው ቆንጆ ነው ገባ በቃ ሃይ ዞን ግን በቃ ነው በጣም አይተመቻቻ ከዚህ ቤት ሬሳ ነው የሚወጣው ወነቴ ነው ይሁን አዎ ሬሳ ነው ማንም ሰው ሲገገጥቶ በእንዲ ይቆምለት ያለው ታይቀ ማለት ሰው በፍቅር ይኖርና ወጥቶ ነው የሚወጣው በቃ ና ና በቃ ና ለላው ተደጋግረ ያለው ባና በቃ ጀምረኝ ና ሳቡ ና እና እንግዲህ እንዴት ነው ወደድከው ወደድከው ቆንጆ ግን ራሱ በጣም እንዴ ምንዋል ይኸውልህ እንዳልኩ እንግዲህ ከዚህ ቤት ሬሳ ነው የሚወጣው ሬሳ የሆነች ነው ማለት አንድ ሰው ውሃ ተጠቀም መብራት አበራ ተብሎ ተጣልቶ ይወጣ ይለም ይሞትና ሬሳው ደም ይወጣ እየተጎተለ እድለኛ ተጎዳደም እንግዲህ እድለች እንዳልኩ እኔ እንዲህ አይነት ትንንሽ ስራ አልሰራ መጨም ዝጋጣጣም ነው እሷ ልጅ ነች ጥሩ ልጅ ስለሆነ ታው እድለኛ ነው በጣም ደስ ነው በቃ እዚህ ቤት እድሉ ነው ስለ የኔ ይሁን በቃ ይሁን ተቀየረ እና ይኸውልህ እኔ መሰላቸው ስራዎች እነዚህ ናቸው ይኸውልህ መሬት መኪና ተተገኘ ደግሞ ይሄ ማን ነው ሄሊኮፕተር ማን ነው አውሮፕላን ሚዶ በሰማይ ታዲያ አውሮፕላን የሚበላል የሚሄድ ይላል ታዲያ እነሱን ነው መሰራው ግን ተገጣጠመ እድለኛ ሆን እና የኔ ሂሳብ ያው እንዳልኩ እንደሌሎች እነዚህ እንደላሉ ትንሽ አይደለም ችግር የለም ደስ አይደለም ያሰ አለበለዚያ ይኸውልህ አለበለዚያ ሌላ ጋር ቤት ትፈልጋለህ ወካል ወጀም የዛሬ ልጅ ስማ እንዴ ነው ለክፋሉ ታረም ዘንበል ዘንበል ሂሳብ አለ እንዴ አሁን እንዴ ሰጥቶታል እሱ ሂሳብ ምን እሱ ማን ጠየቀ ምንድን ነው አሁን ያደረከው ምንድን ያደረከው እኔ ባህሪን አጣቀም ያመልን አጣቀም እሱን ማን ጠየቀ ሌላ ሌላ ነው የሚያወራው ታገኘውት የታባቱ ንስና አረው ሀስ
አለ እኮ ቆሎስ ዶታል ይፈልና ወጥቶ ይለም እንዴ ከመድረስ ቆዩ ለዚህ ነው ለታው ይመስኩቱን እኮ ካጥቶታል ማን ይላ አቤ ወይ አቤ እያ ወይ ጉድ ፈልማ አረና ሁጥ የካባቱን ስነድ አመል አለብኝ እያልኩኝ እየተናገርኩ አበሳጭኝ እያልኩኝ የእሱ ሞባይል ለየት ይላል እንጂ ውጨት የሚጭንበት ሬሳ ይወጣል ተዚህ ቤት ነበር ያልኩት። እኔው ሬሳው ላስወጣው ሲታል ያኒውድ አንተ መርዝም ይረጥ አውራታለህ ለለም ይሄን እንደመጣጥኩ አይየ አመሪ ረጃይ ዛሬ አሁን ተቀመ እንኳን ተፈጭ ማክቲው ያው ልሽ ያው ነው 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 ያቦይ ያው ልሽ ነው ከፈልክ ከፈልክ ያቦይ Get that! Get that! Get it! It's not...